ጥበብ አውዷ ሰፊ ሲሆን እኔን ደሞ የጠራኝ የግጥም ጥበብ ነው ጋስቻ ወዩ የቀበሊያችንን የድርሊቀ መንበል ይመስል አውድ አባቴን በደንብ እንድትቀበልልኝ ይፈልጋለሁ ዋናው መሞታቸው ነው ዋት ባለ ልጅ ነፍሳቸውን ባጸደገነት ያንብሉ ይሄ ልጅ መቀበሪያ ነው መደበሪያ ነው ፈልጎ የመጣው ግን በጣም አጣደፋችሁት ጥሩ ትቀብራለህ ግን እንዴት ነው ምን ዋስትና አለ ድመት ራሱ ካኳን ስቀብር እንደኔ ያስቀብር ይህ ህዝብ ለጠራው ሁሉ አቤት ብሎ ሲሄድ ነው ገደል የገባው ወይ ኩር እኮ ሌላ ነገር መስብኝ እኮ መፈከር ለልብሽ ነበር እኮ እንዴ ከስከስከስ ረብስማ መልከው እኮ ምን አይነቱ ነው በዚህ ረዋቱ አይደለም ምን ስሚ ህገ መንግስቱን ትብዳለህ የእርሶ ነገር እኮ ቀላል እኮ ነው ጋሽማሩ ይሄ ሁሉ ንግግር እኮ አያስፈልግም ዘይት መከልከል ነው ስኳር መከልከል ነው ወይኔ ወይኔ ወንድሜ እንዴ አው ይሄን ከፌደራሎች ጋር እንዴት ታነው ምን አይነት ውስጥ እኔ ከተተችኝ እቺ ልጅ እኔማ በቃው ፌደራል ጥጌ ፌደራሊዝሙን ጣልክ በሚል ተልካሻ ምክንያት ፌደራሊስቶች አሳሪን ነው የሚያበሉኝ አረ በህግ አምላክ ወይ ራስቸው በቃ እዚህ ሀገር ህግ የለንም እኔ እኮ የግል ባንዲራ ካላቸው ብዬ ነው በቃ ትቻለሁ እኔ አሜሪካ ሴት መኪና ላይ ዝቅ አድርጌ አውለው ብለው በኋላ እሱን ተጫምተ የነጠርክ የተዘጎን ኢትዮ ኤርትራ ድንበር ተሻግረ አስመራ ብትገባ አማዬ ተረጋጋ ይሻላል በጣም ይሻላል አንተ ምን አስበ ነው ከታች እስከ ላይ ጥቁር ልብስ ኮል አንተ ምን ታጣደ ጥቁር ልብስ ክላስ ይሁን ልብስ ነው ፈረንጆች እኮ ለኦስካር የሚያደርጉት ልብስ እኮ ነው ይሁን አባት ለሌላ ጊዜ አትችሁ እኛ ግን ኦስካር ተን የተስጋቁሽ ግንባሪ ፍረስን ታሪክ አታነብ ምን ታቃለለ ነገር ያው እንግሊዘኛ ስለማይገባ ተማርክ ተባርክ ፋትመት ነው እኛ እናዛጋለን አንተ ታጋዛለህ ሳጥን ማምጣቱን ኮጪ ጥሩ ነው ሀገራችን በቀብር ስነ ስርዓቷ አንድ እርምጃ ወደፊት ማለቷን ያሳይ ስለሆነ ዱብዬ እቺ ሳም ቀርቀር ያጥልትኝ ነው ማይ በ50 ሳንቲም በልቶ የጠጣ ትውልድ የ50 ሳንቲምን ዋጋ ያውቃል ምን አስማም እንደዛ ሆነ ሲቀርብኝ አንቺ ገነት እኮ ነው አይገባሽም እንዴ ለነገሩ እናንተ ሰዎች ደግነት ነው እንጂ ገነት የት ይዘማራችሁ ስራ ሆነ ስራ ነው ቀልድ ሆነ ቀልድ ነው እኔ ራሴ ኦፍ ኮርስ ካልኩኝ ቡና በስገኝ እንሳይ ማለት ነው ጥበብ አውዷ ሰፊ ሲሆን እኔን ደሞ የጠራኝ የግጥም ጥበብ ነው ጋስቻ ወዩ የቀበሊያችንን የድርሊቀ መንበል ይመስል አውድ አባቴን በደንብ እንድትቀበልልኝ ይፈልጋለሁ ዋናው መሞታቸው ነው ዋት ባለ ልጅ ነፍሳቸውን ባጸደገነት ያንብሉ ይሄ ልጅ መቀበሪያ ነው መደበሪያ ነው ፈልጎ የመጣው ግን በጣም አጣደፋችሁት ጥሩ ትቀብራለህ ግን እንዴት ነው ምን ዋስትና አለ ድመት ራሱ ካኳን ስቀብር እንደኔ ያስቀብር ይህ ህዝብ ለጠራው ሁሉ አቤት ብሎ ሲሄድ ነው ገደል የገባው ኩር ወይ ኩር እኮ ሌላ ነገር መስብኝ እኮ መፈከር ለልብሽ ነበር እኮ እንዴ ከስከስከስ ረብስማ መልከው እኮ ምን አይነቱ ነው በዚህ ረዋቱ አይደለም ምን ስሚ ህገ መንግስቱን ትብዳለህ የእርሶ ነገር እኮ ቀላል እኮ ነው ጋሽማሩ ይሄ ሁሉ ንግግር እኮ አያስፈልግም ዘይት መከልከል ነው ስኳር መከልከል ነው ወይኔ ወይኔ ወንድሜ እንዴ አው ይሄን ከፌደራሎች ጋር እንዴት ታነው ምን አይነት ውስጥ እኔ ከተተችኝ እቺ ልጅ እኔማ በቃው ፌደራል ጥጌ ፌደራሊዝሙን ጣልክ በሚል ተልካሻ ምክንያት ፌደራሊስቶች አሳሪን ነው የሚያበሉኝ አረ በህግ አምላክ ወይ ራስቸው በቃ እዚህ ሀገር ህግ የለንም እኔ እኮ የግል ባንዲራ ካላቸው ብዬ ነው በቃ ትቻለሁ እኔ አሜሪካ ሴት መኪና ላይ ዝቅ አድርጌ አውለው ብለው በኋላ እሱን ተጫምተ የነጠርክ የተዘጎን ኢትዮ ኤርትራ ድንበር ተሻግረ አስመራ ብትገባ አማዬ ተረጋጋ ይሻላል በጣም ይሻላል አንተ ምን አስበ ነው ከታች እስከ ላይ ጥቁር ልብስ ኮል አንተ ምን ታጣደ ጥቁር ልብስ ክላስ ይሁን ልብስ ነው ፈረንጆች እኮ ለኦስካር የሚያደርጉት ልብስ እኮ ነው ይሁን አባት ለሌላ ጊዜ አትችሁ እኛ ግን ኦስካር ተን የተስጋቁሽ ግንባሪ ፍረስን ታሪክ አታነብ ምን ታቃለለ ነገር
ያው እንግሊዘኛ ስለማይገባ ተማርት ተባርክ ፋትመት ነው። እኛ እናዛጋለን አንተ ታጋዛለህ። ሳጥን ማምጣቱን ቆጪ ጥሩ ነው። ሀገራችን በቀብር ስነ ስርዓቷ አንድ እርምጃ ወደፊት ማለቷን ያሳይ ስለሆነ ዱብዬ እቺ ሳም ቀርቀር ያጥልትኝ ነው ማይ በ50 ሳንቲም በልቶ የጠጣ ትውልድ የ50 ሳንቲምን ዋጋ ያብቃል። ይበስማም እንደዛ ሆነ ሲቅርብኝ አንቺ ገነት እኮ ነው አይገባሽም እንዴ? ለነገሩ እናንተ ሰዎች ደግነት ነው እንጂ ገነት የት ይዘማራችሁ? ስራ ሆነ ስራ ነው ቀልድ ሆነ ቀልድ ነው። እኔ ራሴ ኦፍ ኮርስ ካልኩኝ ቡና በስገኝ እንሳይ ማለት ነው።